ከውስጡ ነው የምናወጣት። ቤዝ ላይ ነው የምናስቀምጠው ማለት ነው። ከዛ ያው ይመታል። ይሄ ሞተር ነው አያችሁት። ይሄ ደግሞ ያው ጋይ ዋየር ወይንም ትራንቲ የምንለው ቀደም ያው ሲመታ የነበረው በቫይብሬሽን ሞተር ነው። ቤዝመንቱ ላይ ነው ይሄን እንትን የሚያለ ያለው እዛው ላይ መሬቱ ላይ እንዲያያዝ የተደረገ ያለው ይሄ ተመታ አይደለ? አራቱም ማዕዘን ላይ ኖርማል ፕሌስ ላይ ነው ይሄ የተቀመጠው ማለት ነው። እዛ ያው እዚህ ጋር ይገጥመዋል። አላይመንቱንም እንድጠብቅ በዚህ ይያዛል። ከዛ በሎንግ ቦልት እዚህ ይመጣል። ይሄ ይታሰራል ማለት ነው። ልክ እንዳስፈላጊነቱ ርዝመቱን እኛ ልክ ይሄንን በሎንግ ቦልት እንዲየቀጠልን ልንሄድ እንችላለን ማለት ነው። ሌንግዙ ይሄ ፕሌት ነው። እቺ ፕሌት ናት። እዚህ ፕሌት ላይ እንዲገባል። እዚህ ጋር ፕሌት ለዚህ በጣም አመቺ እንዲሆን ተደርጎ ነው እንዲ ቀለል ያለ አልሙኒየም እየተጠቀምን ያለ ነው ማለት ነው። የጂምፖል ነው። አንዳንድ እቃዎችን ለመጫን ለነዚህ ያው ትሪፎርን አያችሁት ቅድም ያለው ሲስበው ይሄንን ያቀናው ሄድ አይደለ? ይሄ ትሪፎር ልክ እንደዚህ ነው የትሪፎሩ አፕሊኬሽኑን እዚህ ላይ እናያለን። ቀደም ብያችሁ ያልኩት ይሄ ነው። አያው ይሄ በዚህ ጂምፖል እየተከደ አስፈላጊውን ነገር እዚህ ላይ ማውጣት ይቻላል ማለት ነው። ለመቀጠል እዚህኛው ያሬስ ታወሩ ውስጥ ነው አንዴ ፓክድ ነው የሚመጣው ማለት ነው። ፕሌቶች እዚህ ገቡ፣ እዚህ ተያያዙ። ለኢንሱሌተር የሚሆነው ዲሻክልን አያችሁት? ኮንዳክተር ክላምፑን አያችሁት? የተንጠለጠለ አሁን እዚህ ላይ ኮንዳክተር እንዲ ያልፋል ማለት ነው። አየ ከኢንሱሌተር ጋር በእንደዚህ አይነት ሁኔታ ቅድም ያያችሁ ዩቦልት ቻያ ዲሻክላን አቻናት አያችሁት? እንዴት ወሳኝ እንደሆነ አያችሁት? እንዴት እንደያዛት እዚህ ጋር ይመጣል። ከመሬት ጋር እንደ ጋይ ዋየር ማለት ነው። አሁን ለኢመርጀንሲ ደረሰ አንዱ ሰርኪዩት ስራ ላይ እንዲውል አደረግነው ማለት ነው። የተለያየ ጋይ ዋየሮችን እንዲተጠቅመን ሲንግል ሰርኪዩቱ አየ ለኢመርጀንሲ በቃ ቶሎ እንዲደርስ በ6 ሰዓት ውስጥ ነው ቅጥልጥል አድርጋው እንትን የምትለው ማለት ነው። ሞሮን ጆይንቶች ላይ ደግሞ አሁኑ ላይ ያው በደንብ ጆይንቶችን ለማየት ካስፈለገ ሃይላይቱን አየን አይደል? ሞር ደግሞ ዲሻክል የምትላት ወሳኝነት አላት። ያንዳንዷን ኮኔክሽን በደንብ ለማየት ይሄን ፕሌት አያችሁት እንዴት ገብቶ ከውስጥ እንደዚህ ተያያዘ። እንዲህ መጣ። ይሄ ግልጽ ያደርገዋል አይደል? ኮኔክሽኑን ያ ፕሌት ይመጣል፣ ከዛ ይገባል። ዲሻክሎች ቅድም አክሰሰሪ ብለን እያንዳንዳቸው ያየናቸው ትልቅ ሮል ነው ያላቸው፣ በጣም ወሳኞች ናቸው። ጂምፖሉን እንዴት ኮኔክት እንደሚደረግ
በኋላ ላይ ሌሎችን ለመቀጣጠል ይጠቅመናል። ጂምፖሎ ወሳኝ ነው። ስቦ ለመጫን ወሳኝነት አለ። ቅድም ያ እነዚህ ለማንሳት ያ 3 4 ምናምን መሳብ ይቻላል ማለት ነው። እቺኛዋ አኒሜሽን ሞሮን ጆይንቷን ብታዩት ጂምፖሎ አያችሁ እንዴት ቃን እንዴት ወደ ላይ እንደሚያወጣ። ቅድም ሶኬት ታይ ምናምን የምንላቸው እንደዚህ አይነት ኮኔክሽኖችን ነው የሚሰሩት። ኢንሱሌተሩ ሲዲሻክል አልተቻለችም።